ለኢንተርኔት ስርጭት አገልግሎት የሚውል ምሰሶ ተሸካሚ ብረት የሰረቁ ተጠርጣሪዎች እጅ ከፍንጅ ተይዘው ክስ ተመሰረተባቸው። ሳጅን ፈለጉ ሻሻግሬ የዘገበችውን ረዳት ሳጅን አለም ልጃለም እንደሚከተለው ያቀርበዋል። ተጠርጣሪው ስርቆቱን የፈጸመው በጉለሌ ክፍለ ከተማ ወረዳ 2 ልዩ ቦታው እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ሽመልስ ችሎታው እንደተናገሩት የኢትዮ ቴሌኮሙኒኬሽን ንብረት ለኢንተርኔት ስርጭት አገልግሎት የሚውለውን ምሰሶ ተሸካሚ ብረት የሰረቀው ተጠርጣሪ መያዙን ገልጸዋል። እዛ ግቢ ውስጥ የቴሌ ታወር ወይ ደግሞ የቴሌ አንከር ቦልት ወይ ደግሞ የምሰሶ ማሰሪያ የሚል ብረት ውስጥ ተቀምጦ የነበረ ግቢ ውስጥ ተቀምጦ የነበረ ብረት ማዳበሪያ አድርጎ ሲወጣ ግቢ ባሉ ማህበረሰቦች እጅ ከፍንጅ የተያዘበት ሁኔታ ነው ያለው። ረዳት ኢንስፔክተር ሽመልስ ጨምረው እንደገለጹት የምርመራ ማስፋት ሲካሄድ ተጠርጣሪው በእንጦጦ ፖሊቴክኒክ ኮሌጅ ግቢ ሲማር የነበረ በመሆኑ የግቢውን መውጫና መግቢያ በር ማወቁን እንደ መልካም አጋጣሚ በመቁጠር የኮሌጁንም የተለያዩ ኤሌክትሮኒክስ እቃዎችን እየሰረቀ መሆኑን በምርመራ ሂደቱ ማወቅ መቻሉን ተናግረዋል። መስከረም ላይ ማለት ነው ከጠዋቱ 2 ሰዓት አካባቢ ሲሆን በጉለሌ ክፍለ ከተማ እዛው ቅጥር ግቢ ውስጥ የእንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ ከግቢው ኋላ በኩል ከአጥር ዘሎ በመግባት በግምት 100 ሜትር በሚገባ በሚባል ርቀት ውስጥ ክላስ ውስጥ አንድ ትምህርት ቤት ውስጥ የእቃ ግምጃ ቤት ውስጥ ተቀምጦ የነበሩ ላፕቶፕ፣ ፕሮጀክተሮች፣ የግራይንደር ንብረቶችን ወስዶ ቁራሌ ለሚባሉ ግለሰቦች ይሸጣቸው መሆኑንና ምርመራ በስፋት የተጠራበት ሁኔታ የሚገኝ መሆኑንና ይህን መዝገብ በተጨማሪ በአርቲዲ ችሎት ለማቅረብ ለአቃቢክ አቅርበናል። ለአቃቢክ ወረዴ ክስ መስርቷል። የጥበቃ ሰራተኞች የሚጠብቁትን ተቋም በሚገባ ክትትልና ቁጥጥር በማድረግ ወንጀልን መከላከል ይገባል ሲሉ ረዳት ኢንስፔክተር ሽመልስ ተናግረዋል። ተማሪዎች አላስፈላጊ እንቅስቃሴ አሁን ከሚባሉ የንብረት የሚቀመጣቸው ቦታዎች ላይ አላስፈላጊ እንቅስቃሴዎች ተደረጉ፣ ለምንድን ነው እዛ የመጣችሁት የሚለውን ጥብቅ የሆነ ቁጥጥር ክትትል ማድረግ እንችላል እንዳለባቸው ለምሳሌ ተማሪ ነኝ ብሎ ብቻ ሲገባ ማስገባት ሳይሆን ቢቻል የመታወቂያ የትምህርት ቤት መታወቂያቸውን አሳይቶ ቢገቡ